በነገ ዕለት የሚከበረው የሆራ አርሰዴ የኢሬቻ በዓል የምሽት ድባቡ ደግሞ ምን እንደሚመስል ሪፖርተራችን ቶማስ ኃይሉ ይነግረናል። እንዴት አምሽተሃል ቶማስ? አንተ በምትገኝበት ቦታ ላይ እስኪ የምሽቱ ድባብ ምን ይመስላል የሚለውን ደግሞ ለተመልካቾቻችን አጋራል። አመሰግናለሁ። እንዲሁም እንደምን አምሽታችኋል ኤልሻዳይና ተስፋዬ። እንግዲህ ቀደም ሲል እንዳላችሁት የኢሬቻ በዓል በተለይም ደግሞ የሆራ ፊንፊኔ ከተከበረ ማግስቱ ወይም ደግሞ ከዋዜማው ጀምሮ እንዲሁም ደግሞ በዛሬው ዕለት የሆራ ፊንፊኔ እንደተከበረ ይታወቃል። በርካታ ሕዝብ የተገኘበት እንደነበር የሚታወስ ነው። ያ በርካታ ሕዝብ ግን ወደ እየመጣበት አልተበተነም፣ ወይም ደግሞ ወደ እየመጣበት አይደለም የሚሄደው። በነገ ዕለት የሚከበረውን የሆራ አርሰዴ የኢሬቻ በዓልን ለመታደም እዚህ ቢሾፍቶ ከተማ በጣም ቁጥሩ በርካታ የሆነ ሕዝብ ገብቶ እንዲሁም ደግሞ የበዓሉን ታዳሚ ሆኖ ነው እዚህ በተዘዋወርንባቸው ቦታዎች ሁሉ ለመታደም የቻል ነው። እንግዲህ የኢሬቻ በዓል ሰላም፣ ፍቅር፣ አንድነት፣ ምስጋናን እንደሆነ ይታወቃል። ይህንንም ደግሞ የሚያመላክቱ በርካታ ክስተቶችንም የታዘብንበት ነው። የኢሬቻ በዓልን ለመታደም የመጡ ሰዎች የምትጫጩበት፣ የኢሬቻ በዓልን ለመታደም የሚመጡ ሰዎች ፈጣሪያቸውን የሚለማመኑበት ነው። ይህንኑ ታዲያ በዚሁ በሆራ አርሰዴ ቢሾፍቱ ላይ በነገ ዕለት የሚከበረውን መታደም የመጡ በርካታ ሰዎችም ስሜታቸውን ያጋሩበት በየዓመቱም በጉጉት የሚጠብቁት እንደሆነ የገለጹበት ነው። እንግዲህ ቀደም ሲል እንዳልነው የኢሬቻ በዓል በዓልም ከማስተዋወቅም በላይ ነው። አሁን ላይ በርካታ ብሔር ብሔረሰቦች የሚሳተፉበት ነው። ዞር ዞር ብለንም ይህንኑ ለመታደም ችለናል። ብዙ ከውጭ ሀገራትም እንዲሁም ደግሞ ከሌሎች የሀገራችን ክልሎችም ብዙዎች መጥተዋል፣ እንዲሁም በዚሁ በበዓል ላይ ተሳትፈዋል። ከኦሮሞ ማህበረሰብ ወይም ደግሞ ከኦሮሞ ብሔረሰቦች ጋር እየዞሩ እየዝናኑ እንዲሁም ደግሞ ባህላቻቸውን የባህል ልውውጥም እያዳበሩ እንደሆነም ታዘበናል። ይህ ታዲያ በጣም ደስታን እንደፈጠረላቸው ባህል ማሳደግ ባህል መለዋወጥ ለኢትዮጵያዊነታችን ሰፊ ነው የሚል ሀሳቦቻቸውን የሚያጋሩ ነው። ሌላው ደግሞ በጣም የገረመን እንግዲህ የሐረርም የአርሲም ወለጋም ሌሎች የኦሮሞ ማህበረሰብ የተለያዩ አለባበስ ስነ ስርዓት አላቸው። እነዚህን ታዲያ ለበዓሉ ድምቀትም ራሱን የቻለ ድምቀት የፈጠረ ነው። የየራሱን ለብሷል። የተለያዩ ማንነቶችንም የተለያዩ ሙዚቃዎችንም ዘፈኖችንም እየጨፈሩ በዓሉ ለነገ ቅድመ ዝግጅት እያደረጉ ያለበትን ሁኔታ አይተናል። አሁንም ኃይላቸው አልተነካም፣ እየጨፈሩ ነው። ሌሊቱን ሙሉ የሚቀጥል ነው። ብዙዎችም ይህንኑ ነው ያረጋገጡልን። እኛም ደግሞ ይህንን ዞር ዞር እያልን በየዓመቱ እንታደማለን። ዘንድሮም ደግሞ የተለየ ክስተት እንደሆነ ለመታዘብ የቻልንበት ነው። እኛም በአንድ በኩል እንደ ጋዜጠኝነታችን ያለውን ሁነት እንቃኛለን፣ በሌላ በኩል ደግሞ በዓሉንም እንታደማለን። ይህም ደግሞ ለእኛም ጥሩ ስሜት የፈጠረንልን እንደሆነ ነው ለመታዘብ የቻልኩት። ኤልሻዳይና ተስፋዬ። መልካም ባልደረባችን ቶማስ ኃይሉ እናመሰግናለን። ቀደም ሲል እንዳልከው እኛም ከተማ ላይ ስንታዘብ ነበር። ሞቅ ደመቅ ብሎ ነው ምሽቱ እየሄደ ያለውና ለትዝብትህም ላጋረህን ሀሳቡም እናመሰግናለን። መልካም ምሽት። ተመልካቾች እንቀጥላለን። በዚሁ ደግሞ ወደ ሌላኛው ባልደረባዬ ነው የማልፈው። ባልደረባዬ አቤል ሙልጌታ እንደዚሁም በቀጥታ መስመር ላይ ነው የሚገኘው። ከዛ በፊት የኢሬቻ በዓል የኢትዮጵያውያን የአብሮነትና የአንድነት መገለጫ ሆኖ እያገለገለ ይገኛል። በበዓሉ ላይ የተለያዩ ብሔር ብሔረሰቦች ከኦሮሞ ሕዝብ ጋር በጋራ በመሆን በዓሉን በድምቀት ሲያከብሩት መዋላቸው የሚታወስ ነው። በነገው ዕለትም ይኸው ይቀጥላል ተብሎ ነው የሚጠበቀው። እንግዲህ በዚህ ጉዳይ ላይ ደግሞ ተጨማሪ መረጃ ሊያደርሰን ባልደረባችን አቤል ሙልጌታ በቀጥታ መስመራችን ላይ ይገኛል። እንዴት አምሽተሃል አቤል? እንኳን አደረሰ። እንግዲህ የኢሬቻ በዓል የአብሮነት የአንድነት በዓል ነውና የኢሬቻ በዓል አሁን ላይ አብሮነትን እንዴት እያገለገለ ነው የሚለውን እስቲ ጉዳይ አብራራለን። አመሰግናለሁ ተስፋዬና ኤልሻዳይ እንደምን አምሽታችኋል። እንግዲህ በዚህ በቢሾፍቱ ከተማ በአሁኑ ሰዓት በከፍተኛ ሁኔታ በርካታ ዜጎች በዚህ በከተማ ውስጥ በመገኘት በነገ ዕለት የሚከበረውን የሆራ አርሰዴ የኢሬቻ በዓል ለመታደም እንደዚህ በጀርባዬ እንደምትመለከቱት ከፍተኛ የሆነ ሕዝብ ይገኛል ማለት ነው። በዋናነት እንግዲህ የኢሬቻ በዓል በየጊዜው እየተከበረ ሲመጣ ደግሞ በተለያዩ የኢትዮጵያ ክፍሎች ውስጥ የሚገኙ ዜጎችም በዚህ ቦታ ላይ በመገኘት በዓሉን የአብሮነትና የአንድነት እንዲሆን ከማድረግ አኳያ ከፍተኛ አስተዋጽኦ እያበረከቱ ነው የሚገኙት። በዛሬው ዕለት በነበረውም በአዲስ አበባ ላይም ከፍተኛ ብሔር ብሔረሰቦች የሚባሉ በቁጥር ማለት ነው ተገኝተው የተሳተፉበት ነው። እዚህም ቢሾፍቱ ላይም እንግዲህ በዛው መጠን የተለያዩ ብሔር ብሔረሰቦች ተገኝተዋል ማለት ነው፣ በነገው ዕለት ለሚከበረው የሆራ አርሰዴ የኢሬቻ በዓል ማለት ነው። ስለዚህ ይህንም በዓል ከጊዜው ወደ ጊዜ በሚደረገው ሂደት ውስጥ አብሮነትንና አንድነትን ለማጠናከር ከፍተኛ እድል እየተወጣ ነው ማለት ነው። እንደ ሀገር ያለንም
ብሔር ብሔረሰቦችን በአንድነት እንዲሳተፉ የማድረግ የአደባባይ በዓላቶቻችን ደግሞ ለቱሪዝም ፍሰት መድል እንዲኖራቸው ከማድረግ አኳያ ትልቅ አስተዋጽኦ ነው ያለው ማለት ነው። በዚህ ሰዓት በቢሾፍቱ ከተማ ውስጥ ከመግቢያው እስከ መጨረሻው መውጫው ድረስ ያለው አካባቢ ሙሉ ለሙሉ በህዝብ ተሞልቶ ነው የሚገኘው። የተለያዩ ጭፈራዎችም እየተደረጉበት ነውና በዓሉ በእጅጉ ደምቆ ነው የሚገኘው በዋዜማው ማለት እንችላለን። ይህ በዓል እንግዲህ ቀደም ብዬ እንደገለጽኩት ደግሞ እንደ ሀገር የብሔር ብሔረሰቦች በአንድነት እያከበሩት አንድነትና አብሮነትን ለማጠንከርም የራሱን አስተዋጽኦ እየተወጣ ነው የሚገኘው ማለት እንችላለን ማለት ነውና ስለዚህ ከጊዜ ወደ ጊዜ ደግሞ አንድነት የበለጠ እንዲጠናከር እድልን እየፈጠረ ያለ የአደባባይ በዓል ሆኖ ይገኛል ማለት ነው። እንግዲህ በዚህ ሁኔታ እንደምትመለከቱት በርካታ ህዝብ ማለት ነው በነገው ለት የሚደረገውን ይህንን በዓል ለመታደም በከተማው ገብቶ ነው የሚገኘው። ከተማው ግራና ቀኝ ሞልቶ ነው የሚገኘው። የተለያዩ ጭፈራዎችና ትርኢቶችም እየቀረቡ ነው የሚገኙት። እዚህ ቦታ ላይ የተገኙ ደግሞ አብዛኛው ማህበረሰብ ማለት እንችላለን ፍጹም በሆነ ባህላዊ እሴቱን በጠበቀ የባህላት አልባሳትም ደምቆ ይገኛል። በአጠቃላይ ይህንን ይመስላል።